ሰላም ጤና ይስጥልኝ የወለት ትምህርት ተከታታዮች፣ እንደምን አላችሁ? እንደምን ሰነበታችሁ? የእስራኤል ቅዱስ አምላክ ፈቃድ ቢሆን ዛሬ የምንማረው የወለት ክፍል ፓራሻት ኪቲሳ የሚል ይሆናል። ይህ ፓራሻ የሚጀምረው ዘጸአት ምዕራፍ 30 ቁጥር 11 ጀምሮ እስከ ምዕራፍ 34 ቁጥር 35 ድረስ ይሆናል። እንግዲህ በዚህ ውስጥ ብዙ አይነት ፓራሻዎች አሉበት። ብዙ አይነት የወለት ክፍል እንማራቸው አሉ። አንዱ ትልቁ ከኃጢአቶች የተሰራበት ፓራሻት ነው። እንደሚታወቀው እስራኤሎች ከግብፅ ከወጡ ከ50 ቀን በኋላ ኦሪትን አስርቱ ትእዛዛትን ከዓለም ፈጣሪ በቀጥታ ሰማን ማለት ሁሉም የእስራኤሎች። ከዚያ በኋላ በማግስቱ ሙሴ ኦሪትን ሂዶ በጽሁፍ በዶክመንት ሂዶ ዳመጣ 40 ቀን 40 ሌት ቆየ። ስለዚህ በአቆጣጠር ስህተት ምክንያት የስድስት ሰዓት ልዩነት ይላሉ፣ ወይም የሶስት ሰዓት ልዩነት የጥጃ ጣዖት ምስል እንደሰሩ እና በዚህ ምክንያት የእስራኤል ልጆች በጣም በጣም ከባድ የሆነ ኃጢአት እንደሰሩ ያስተምረናል ማለት ነው። እንግዲህ ይህን የጣዖት ጥጃ ምስል የሰሩት ከግብፅ የወጡት ረብራብ ወይም የግብፅ አስማተኞች ሲሆኑ ከእነዚህም በዋና ተዋናይነት የነበሩት የበልዓም የነቢዩ በልዓም ልጆች ወንዶች ልጆች ሁለቱ ናቸው። ስማቸው ጊዜ አላስታውስም። ሁለቱ ናቸው። እነዚህ ናቸው እንግዲህ ዩኑስ ቫይኑስ የሚባል መሰለኝ። እነዚህ ናቸው እንግዲህ ይህንን ጣዖት እንዲሰሩና በአስማት እንዲያዘጋጁት የሆነ ማለት ነው፣ በኪሱፍ። ስለዚህ ምንድን ያሉት በፊታችን የሚሄድ አምላክ ወይም ኃይል ስራ አለን አሉት። እንግዲህ ይህ ጣዖት አምልኮ የሚባለው እንግዲህ ማለት ኤሎሂም አኸሪ ማለት ነው፣ ታስላኑ ኤሎሂም። ከዚያ በኋላ እሺ ምንድን ነው አለ እሱ እንትና አሮን ሰበሰበ ማለት ነው። ስለዚህ ከዚያ በፊት ሁለቱን ሙሴ እኔ እስከመለስ ድረስ እነዚህ ሁለቱ ለእናንተ ያግዟችሁ ብሎ አሮንንና ሁር የሚባለውን የምርያም ልጅ ይሰጧታል ማለት ነው። ኃላፊነት አድርጎ የሄዳ ወደ ፈጣሪ ተራራ ማለት ነው። ከዚያ በኋላ አርግ ይህንን ጣዖት ስሩልን ሲሏቸው ይህ ሁር የሚባለው እምቢ ሲል እሱን ይገድሉታል። እሱን ሲገድሉት አሮን ደግሞ አርግልን ሲሉት እሱ ደግሞ ፈራና እንግዲህ እሱን ገድለውታል፣ እኔም ደግሞ መግደላቸው አይቀርም። ስለዚህ ምንድን ይላል ወርቅ ሰብስቡና አምጡልኝ አላቸው። እንግዲህ ዋና ያደረገበት ምክንያት ሙሴ እስከሚመጣ ድረስ እስከሚሰበስብ ድረስ ሙሴ ይደርሳል እና ነገር ሁሉ ይቋረጣል ነው ያሉት። ምክንያቱም እነሱ ምንድን ያሉት ሙሴ እንግዲህ 40 ቀን ብሎን ነበር፣ 40 ቀን አለፈ እንግዲህ ሞቷል ማለት ነው ብሎ ልክ የሞተ ሬሳ አስመስለው በሰማይ ላይ ሲንሳፈፍ በአስማት አሳዩቸው ማለት ነው። በዚህ ምክንያት ወደ 3000 ሰዎች በዚህ ጉዳይ ተሳትፈዋል። እንደምንታወቀው በሙሴ በወረደ ማግስቱ በዚያው ቀን እነዚህን ከጣዖት አምልኮት ጋር የተሳተፉትን እንደገደላቸው እንማራለን ማለት ነው። እንግዲህ ዋናው ከዚህ ላይ የምናየው ምንድን ነው? የዓለም ሕዝብ አብዛኛው ምንድን የሚለው የሚታይ ነገር ይፈልጋል። የሚታይ የሚጨበጥ ነገር ይደስሳል።
የማይታይ ነገር የማይመረመር ነገር መታየት የማይችል የማይጨበጥ የማይዳስስ ነገር ለመቀበስ ዓለም ይከብደዋል። በዚህ ምክንያት ሁሉም የዓለም ህዝቦች ጣዖት አምላኪዎች ናቸው የሚባለው ለዚህ ነው። የሆነ ምስል የሆነ አንድ ነገር በዚያ ከዚያ ላይ የሚያልፍ በዚያ ዱግማ ወይ ምሳሌ ስለሚያስፈልጋቸው ያን ግዴታ የሚጨበጥ ነገር ማየት ይፈልጋሉ እንጂ ዝም ብሎ እንደዚሁ ለማመንና በዚያ ንግና ስራ ለመሄድ ይከብዳቸዋል። በዚህ ምክንያት የሆነ ጣዖት ስራ ይሉታለኝ። ከዚህ ላይ በጣም የሚገርመው ወርቅ ተሰርቶ ወርቅ ተሰብስቦ ተሰርቶ ምንድን ነው ያሉት? ይሄ ነው ከግብፅ ያወጣችሁ አምላክ ብሎ መናገር ቅድምኛውን ወርቅ ሰብስበን የሰራ ነው ነገር ነው። ያ ወርቅ እንዴት ነው ከግብፅ የሚያወጣን የሚለው ጥያቄ ሁሉ አለ። እና ይህ ጣዖት አምልኮት በፈጣሪ ዘንድ እጅግ በጣም የተጠላ ነው። ምንድን ነው የሚለው እዚህ የተጻፈውን እየወስድ በተግባር ምንድን ነው እዚህ ላይ የሚለው? ምን አሉ? ኪ ቦሸሽ ሞሼ ለረዴት ምንሃር። ሞሼ ከሲናይ ተራራ ለመውረድ ዘገየ። መምጣት የነበረበት አሁን ነበር ግን አለፈ። ቦሸሽ እንግዲህ ሶስት ሰዓት አለፈ። እና ይህ ነገር እንግዲህ ሙሴ ስለሌለ በሙሴ ምትክ ሌላ ኃይል ስራ አለን ያሉት እንግዲህ በያክሄል አአም አልአሮን ባዮምሩ ኤላል ኩም አሴላኑ ኤሎሂም አሸር የልሆ ልፋኒኑ ኪዜ ሞሸ አኤሽ አሸር ሄላኑ ምኤረዝ ምጽራይም ሎያዳኑ ማሃያሎ እንደ ያሉት እነሱ ተረትና በፊታችን የሚሄድ አምላኮች ስሩልን ያሉ አንድ አምላክ ብቻ የለም አምላኮች። እንዲህ ኤሎሂም ማለት ብዙ ኃይል ማለት ነው፣ ብዙ ኃይሎች። ስለዚህ እስራኤልን አሉት። ከዚያ በኋላ ባዮመር አለህም አህሮን ፕርኩ ኒዝመ ሀዘሀብ አሸ በኦዝነ ንሸኸም ብነኸም ውብነተኸም በአብዩ ወላይ አላቸው። እናንተ ሂዱና ወርቅ በሚስቶቻችሁ በልጆቻችሁ በእናንተም ያለውን ወርቅ በጀሯቸው ያለውን በሙሉ ሰብስባችሁ አምጡልኝ አላቸው። እዚያ በላይ በየት ፓርኩ ከኋላም የት ኒዝመ ሀዘሀብ አሸ በኦዝነህም በያቢዩ ኤልሃሮን በዚያም ጊዜ ወዲያውኑ ስፋ መጡት። እንግዲህ ለመልካም ነገር ቢሆን ይህን አስቸኩልም ነበር፣ ለመጥፎ ነገር ስለሆነ ሁሉን ነገር በአንድ ጊዜ ሰብስባ መጡለት ማለት ነው። ጊዜ እንኳን አልሰጡትም። ስለዚህ በይቃ ሚያዳ በያጻር ኦቶ በኸረት በያሴው ኤግል ማሰኻ በየምሩ እለ ኤሎሄያ እስራኤል አሸር ሄሉኻ ምኤር ምጽራይም። እንግዲህ ምንድን ያለ እንትና አሮን ያን እሳት ውስጥ ሲያስገባው ወርቁን ሰብስቦ እሳት ውስጥ ሲያስገባው ምን ወጣ? ሆኖ ወጣ፣ የወርቅ ጥጃ ሆኖ ወጣ ማለት ነው። በዚህ ጊዜ ምንድን ነው ይህን ወርቅ ጥጃ ሲያስገቡ እነዚህ ጣዖት አምላኪዎች ማለት አስማት የሚሰሩት ይህንን ነገር ወደ ጥጃነት እንዲቀየር አድርገውታል ማለት ነው በአስማት። ከዚህ በኋላ ምንድን ያለው በኋላ ሙሴ ሲቆጣው አሮን ለምን እንደዚህ ያደረግ ስለው ምን አደረግኩኝ? ወርቅ አምጣ አልኳቸው አንተ እስከምትበት ለማዘግየት። እዚያ በኋላ እሳ ውስጥ ጨምረው የጥጃ መስል ሆነ ወጣል። በዚህ ምክንያት ነው ይህን ጣዖት የሰሩት ከግብፅ የወጡት አስማተኞች ናቸው ማለት ነው። በዚህ ምክንያት ይሁዲዎች አብረው ከነሱ ጋር ስለተሳተፉ እውነት መስሏቸው በመጨረሻ ላይ ያው ቅጣት የተቀበሉት ሁላችንም እስከዛሬ ድረስ በዚያ ምክንያት ብዙ ቅጣት ተቀብለናል ማለት ነው። እንደሚታወቀው እነዚህ በዓለም በሰዎች ዘንድ ሁለት ትልቅ ኃጢአቶች ተሰርተዋል።
አንደኛው አዳም ርሱ አዳም የመጀመሪያው አዳም የሰራው ኃጢአት ነው ማለት ነው። በፈጣሪም መስማት ፈንታ እባብን ወይም ሔዋንን ስለሰማ ነው። እዚያ ደግሞ የእስራኤል ልጆች ጣዖት ማምለክን ማለት ነው በሚድባር ወይም በበረሃ። ስለዚህ ምንድን ያለ እነዚህ ወርቅና ጥጃውን የሰራ ናቸው፣ እነዚህ ናቸው ከግብፅ ያወጧችሁ አሏቸው። እና ተመልከቱ እንግዲህ ምን ያህል እዚህ ላይ ትልቅ ሽወዳ እንዳለ። ሰዎች ወዲያውኑ በአንድ ቀን ሰብስበው የሰሩት ወርቅ ጥጃ አረጉና ይሄ ነው እነዚህ ናቸው፣ አንድ ብቻ የለም እነዚህ ናቸው ከግብፅ ምድር ያወጡት አሏቸው ማለት ነው። እና እንዴት ወርቅ ዛሬ ተሰርቶ ዛሬ ጣዖት ሆኖ ከግብፅ ምድር ያወጣን ከዛሬ ማለት ከ50 ቀናት በፊት ሙሴ ከመዘግየቱ በፊት ማለት ነው። ስለዚህ ይህ ጣዖት አምልኮ በፈጣሪ ዘንድ የተጠላ ነው ማለት ነው። እና በዚህ ምክንያት ሙሴ እንደገና ይህን ያመጣውን የመጀመሪያውን ሁለት ጥላት ይሰብረዋል። በዚያ ምክንያት ይህ ቀን እንግዲህ ዩድ ዛይን በታሙስ የሚባል ነው። በዚህ ቀን ነው እንግዲህ ሙሴ ተመልሶ ወደ ፈጣሪን ተራራ የመጀመሪያው ጽላት ይዞ መጥቶ የሰበረው በዚሁ በአራተኛው ወር በ17ኛው ቀን ማለት ነው በ2448 ዓመት ዓለም። ከዚያ በኋላ እነዚያን ሰዎችን ይገላቸዋል በሙሉ በዚህ በጣዖት ምክንያት የተሳተፉት ይገላቸዋል። ከዚያ በኋላ ሙሴ እንደገና ወደ ፈጣሪ ንሳ በህዝቡ ምክንያት ዘንድ ይቅርታ ለመለመን ፈጣሪ ጋር ጸሎት ጀመረ። እንግዲህ ይህ 40 ቀን ወስዶበታል። በዚህ ጊዜ 40 ቀን በኋላ ያለም ፈጣሪ በቃ እንግዲህ ተቀብያለሁ፣ ይህንን ላጠፋቸው ነበር ሁሉም ህዝብ፣ እንግዲህ አንተ ይህን ጸሎት ስላረክና በህዝቡ ምክንያት ኃላፊነት ወስደ ይህን ስላደረግ በአንተ ምክንያት እነዚህን ህዝብ ላጠፋቸው ወስኛለሁ፣ ግን በየጊዜው ይህን ቅጣት ይቀበላሉ አለው። ከዚያ በኋላ አንተ እድና ሁለት ጥላቶችን ሁለት የድንጋይ ቅርጾችን ጠርበህ አምጣ፣ ከዚያ በኋላ ከበፊት የነበሩትን ቃላቶች ይጽፍባቸዋሉ አለው። ከዚያ ብሎ ወደ በኤሉል አንድ ጀምሮ እስከ ዮም ኪፑር ቆየ ማለት ነው። በዮም ኪፑር ሁለተኛውን ኦሪት ተቀበለ ማለት ነው፣ ያንን በተሰበረው ፋንታ። ስለዚህ ዮም ኪፑር የሚባለው በዚሁ በኦሪትን ሁለተኛው ኦሪት ማለት ጽላት ለተቀበልን ማለት ነው። ስለዚህ በሲናይ ተራራ በመጀመሪያው አስርቱን ትእዛዛት ሰማን እንጂ ራሱን አስሩን ትእዛዛን አልተቀበልንም፣ ምክንያቱም በጣዖት ምክንያት ተሰብሯል። ሁለተኛውን ግን ዮም ኪፑር ተመልሶ ሰጠን። ስለዚህ ያ ቀን ይህ ዮም ኪፑር የሚባለው የኃጢአት ማስተስሪያ ቀን ይሆን ዘንድ በየዓመቱ ሁሉም ይሁዲ ከኃጢአት የሚነጻበት ቀን እንዲሆን ይህ በፈጣሪ ዘንድ ታውጇል ማለት ነው። እንግዲህ ጾምም ራሱ አንዱ የኦሪት ጾም ሕግና ስርዓት የሚባለው ይህ ብቻ ነው ማለት ነው። ሌሎች በሆኑ የቶራ ሊቃውንቶች ሕግጋት ናቸው። ይህ ግን የኦሪት ሕግ ያለን ፈጣሪ ራሱ ያዘው ስለሆነ ይህን ቀን የኃጢአት ማስተስሪያ ግን እንውላለን ማለት ነው። ስለዚህ ሌላም አለው ግን ለዛሬው ከዚህ ላይ እናበቃና በሚቀጥለው በሌላ ክፍል እንገናኛለን። በዚህ ሳምንትም ሌላ ደግሞ አንድ ነገር አለ ደግሞ ይህም ፓራሻት አዱማ ይባላል። እሱንም ለብቻው እንማራለን። ለዛሬው ደህና ቆዩልኝ። ስላዳመጣችሁ አመሰግናለሁ። ሻባት ሻሎም።